وزرو باجو اتيا اسبلينا بالبيت ልጆቻቸው ቤተሰቦቻቸው ቁራን የመንግስት የሥራ ኃላፊዎች ቁራን የማኖት አባቶች አባታችንን ለመሸኘት እዚህ ተገኛችሁ እንግዶች ከሁሉ አስቀድሜ ቀስ በልና በህይወት ዘመናቸው ጊዜያቸውን ሳያባክኑ በትውልድ ላይ መልካም ዘርን እየዘሩ ዛሬ ላይ ደርሰው بعرف بمشالاتشو لساتشو هي تلك عرفتناونا لنشنياتشو بمسوا سواتشنا بزي تلك كبر مشنياتي ميقباتشو نم مشنياني السنسرات بمدرقاتشو دسبلو نيال اسبل لنا من ميابا كنوس غزيل بمدر لي የተወሰነችውን የተሰጠቻችሁን የተሰጠቻቸውን ጊዜ ፍቅርን ዘርተውበታል ሰብከውበታል እውነትን ተናግረውበታል ለእውነት ቆመውበታል በትውልድ ላይ መታነጽን መተባበርን መከባበርን መስራትን በስራ ውስጥም ደግሞ መበልጸግና መለወጥ እንደሚቻል በጽናት ተናግረዋል ሰብከዋል አስተምረዋል
قيس بلنا تاريا بماستمر بمناغر بچاسا يهون بيوتا اچوش امر مسكر هونو اسايتهونال يتناغروتم بمنور بتليم لأونت بمقوم أونت منغدوا ألغا بالغا لمهونوان لأونت دقمو واغا مكفل اندميقبا بسنات مقوم اندميقبا بيو الزمنات شو راسات شو هياو مسكر هونو اسايتهونال كيسفلنا بيو الزمنات شو بزو انقلت اندرسة باتشو قدم بيو التاريخات شو سمتنا ساتشوم بيو تسيالو ያካፈሉ ነበር ስራት ቢሆን ያልሆኑትን ስመስጠት ቢሆን ነቀፋ ቢሆን እውነት እንደማትለወጥ ለእውነት መቆም እንደሚገባ በርግጥ ያስተማሩን ጀግና አባት ናቸው ከዚህም አልፈው ለኢትዮጵያ አንድነት ለሀገራቸው ትልቅ ፍቅር ያላቸው አባት እንደሆኑ ማየት ይችላል በእኛ ልብ ውስጥ በጨለማ ዘመን ብርሃን ድናይ አድርገዋል በተለይም ለኢትዮጵያ የከፍታ ዘመን በሚለው መልእክታቸው መጻፋቸው ያስተላለፉት መልእክት ቀላል አይደለም ኢትዮጵያ ትበለጽጋለች ኢትዮጵያ ትለወጣለች ብለን አምነን በተግባር እሱን ትልቅ የሆነውን አላማና ትልቅ የሆነው ራእይ ያያየን እንድንተጋ እንድንሰራ የቄስ በሊና አስተዋጽኦ እጅግ በጣም ታላቅ ነው ታዲያ እሳቸው ለትውልድ ጥለውልን ያለፉትን ህያው የሆነ የሚታይ የሚጨበጥ ስራቸውን እንዲሁም በልባችን ውስጥ የዘሩትን ትልቅ ፍቅር ኢትዮጵያዊነት አብሮነት አንድነት ለእውነት መቆም ተክቶ መስራት እንዳለ ሆኖ ይህንን በመናገር ብቻ ሳይሆን የሳቸው የትልቅ ሌጋሲ መቀጠል እንዲችል ትውልድ እንዲገነባበት እንዲታነጽበት ዛሬ ኢትዮጵያን በተለያየ ማዕዘን እየናጣት ያለው አብሮ መቆም ትልቅ አደጋ እየሆነ እየመጣብን ያለውን ከሳቸው ህይወት በመማር ትውልድ ሊከተላቸው ይገባልና እዚህ የተገኘን አባቶች እናቶች ከሳቸው ህይወት በመማር በማስተማርም ጭምር ለኢትዮጵያ ሀገራችን እንደሳቸው በአንድነት በጋራ በትጋትና በእውነት በጽናት እንቁም ማለት ወዳለሁኝ ቄስ በልና ባጭሩ ስለተባለ ቄስ በልና ሳርካን በቅርብ አግኝቻቸዋለሁ ከሁለት ዓመት በፊት አንድ ጉዳይ አስቸግሯቸው ነገሩ ሶኮ ዘመኖትን ሰርተዋል ተክተዋል ደክመዋል ስለምን ከዚህ በኋላ በዚህ ይቸገራሉ ሌሎች ይስሩት አልኳቸው ልጄ እናንተ እየደከማችሁበት ያላችሁትን አይቻለሁ ዛሬ እያስቸገራችሁ ያለው እኮ የትውልድ ክፍተት ነው ትውልድ ላይ ሰርተን ያልጨረስነው ገና ብዙ ስራ አለ እግዚአብሔር አምላክ ተጨማሪ ድሜን እስከሰጠኝ ድረስ አንድ ወርም ቢሆን ቀላል እንዳይመስልሽ አልደከምኩም ገና ብርቱ ነኝ እነኚህ ታች ላሉ መዋቅር ብቻ በደንብ ይሄንን እውነት ንገሪልኝ እኔ ገንዘብ አልፈልግም እኔ ኢንቨስትመንት ላደርግ አይደለም ትርፍ አልፈልግም ትውልዱን ግን ማትረፍ እፈልጋለሁ ማስተማር እፈልጋለሁ ማነጽ እፈልጋለሁ ገና ነው ያልሰራ ነው ስራ አሁንም ከናንተ ጋራ እንዳይቀጥል እናንተ ወደ ከፍታ ዘመን ፍራችሁ ትኩረት አርጋችሁ እንድትሮጡ ላግዝ ፈልጌ ነው አሉኝ ቄስ በልና በርግጥ በጨለማ ዘመን ውስጥ ያ ሁሉ መከራና ምጥ ኢትዮጵያ እንደምትታልፍበት በነገሩን ጊዜ ስንቶቻችን አምነን ጸልየን ተክተን ያንን ዘመን ቶሎ ለመጨረስ ጥረት እንዳደረግን ራሳችንን እንጠይቅ ነገር ግን እሳቸው በመተንበይ ብቻ አላቆሙ ተክተዋል ሰርተዋል በርግጥ እግዚአብሔር የተናገረው እነት መሆኑንም አይተዋል መከራውን ብቻ አይደለም የኢትዮጵያ ምጥ ብቻ አይደለም አይተው ያለፉት ከፍታውም እንደጀመረ አይተዋልና የኢትዮጵያ ብልጽግና የኢትዮጵያ
ከፍታ ይረጋጋታል ልጆቹም ለዚህ ተክተን እንሰራለን ሳቸው እንዲህ በእውነት በትጋት የወጡባት የወለጋ ምድር ዛሬ ብዙ ልብን የሚሰብር ዜና የሚሰማበት ሆኗል ያመለኩት ያገለገሉት ብዙ ዋጋ የከፈሉለት አምላክና እውነት ስለሳቸው ናሳቸው መሰል እውነተኛ አገልጋዮችን እውነተኛ ሰዎችን እውነተኛ አባቶችን አምላካችን እግዚአብሔር ያሰበ ለምድሪቷ ምረትን ለብድራችን ምረትን ለትውልዳችን ምረትን ቀጣይ ደግሞ እስከመጨረሻው ድረስ በፍጥነት ይሄ መከራ አልቆ ኢትዮጵያን እጅ ለእጅ ተያይዘን ለእውነት ለለውጥ ምንሰራበት ጊዜ ያድርግልን አባታችንን ነፍሳቸውን ባጸደገነት በሰላም ያሳርፍልን ለወዳጅ ለዘመዶች ለቤተሰቦች ለመእመናን ሁሉ መጽናናትን እመኛለሁ አመሰግናለሁ ሻሎም ክብር ለጌታችን ለኢየሱስ ክርስቶስ ይሁን ክብርት ከንቲባ የመንግስት ተወካዮች እንዲሁም ደግሞ ቤተሰቦች የመካነ ኢየሱስ ቤተክርስቲያን ቄሶች እዚህ ተገኝታችሁ ይሄንን ሴሪሞኒ አገርን ይወከሉ አባት በአገር ክብር እንዲሸኙ ስላረጋችሁ ትውልዱ ያመሰግናችኋል ቄስ በሊናን እኛ ስናስባቸው እንደ አንድ ሰባኪ ወይ እንደ አንድ አስተማሪ አይደለም እኛ ቄስ በሊናን ስናስብ በውስጣችን በልባችን የሚመጣው እውነተኛ የእግዚአብሔር ሰው ኢየሱስ ክርስቶስ ሕያው እንደሆነ በመጀመሪያው ያገልግሎት ዘመናቸው ያሳዩን አጋንንት አውጥተው በሽተኛ ፈውሰው ኢየሱስ ክርስቶስ ዛሬም እንደሚሰራ በግልጥ ያሳዩ አባት ናቸው። በሁለተኛው ይሄንን በእንጦጦ የነበራቸው በነቀምት በነበራቸው አገልግሎት ላይ ምስክርነቱን ሰምተናል። በሁለተኛው ያገልግሎት ምራፋቸው ካሉበት ቤተ እምነት ካሉበት የሃይማኖት ሰርክል ወጥተው አገር ህዝብ መንፈሳዊ ብቻ ሳይሆን ነፍሳዊ አካላዊ የሆነ ራይና ግብ ቤተክርስቲያን ሊኖራት እንደሚችል ለትውልዱ ያመላከቱ በአገር ጉዳይ ላይ መንፈሳዊ ሰዎች የመለኮት ራይና መገለጥ ሊቀበሉ እንደሚችሉ ያሳዩን ታላቅ እግዚአብሔር ሰው ናቸው። ዛሬ ፊታችሁ የቆምኩት ሶስተኛው ምራፋቸው ስለነበር ነው ስለነሳቸው ምስክርነት ለመስጠት ነው። ሶስተኛው ያገልግሎት ምራፋቸው የነበረው አዲስ የተነሱ ወጣቶች የእግዚአብሔርን ድምጽ በሰሙበት መታዘዝ ታሪኩን ሲነግሩኝ አሜሪካ ያሉ የልብ ህመም ገጥሟቸው ኦፕራሲዮን ሲሆኑ ልባቸው ጌታ መጨረሻ አይደለም ሄደ ተቀባልኛል ሲላቸው ታዘው መተው በጣም ብዙ ወጣቶች የሚገርማቹ እውነት ጥሩ አዳራሽ ጥሩ ከተማ ጥሩ ስፍራ ስለሆነ አይደለም ቄስ በሊና የሚመጡት የላስኪት ቤት የመጨረሻ የወረደ ከተማና ሆቴል የሌለበት ቦታ ሁሉ ገብተው በዚህ በመጨረሻው የድሚያቸው አገልግሎት ላይ ወጣቱን ያስነሱ የገነቡ የገሰጹ የመከሩ የተነበዩ ፊውቸራችንን ያሳዩ እውነተኛ አባት መሆናቸውን በፊታችሁ ለመሰከር ወጣ። ትውልዱ ቄስ በሊናን ይወዳቸዋል ያከብራቸዋል ደግሞ አዲስ ምራፍ ለወንጌል አማኙ እንዲ በክብር አገራዊ ተጽኖ የፈጠሩ
አማኞች እንዳሉን እንድናውቀና ህዝባችንም መንግስታችንም እንዲያውቅ በሩን ስለከፈቱ አሁንም ደግሜ ላመሰግናቸው ወዳል። በመጨረሻ ለክቡር ከንቲባችን አንድ መልእክት አለኝ። መልእክቴ ምንድነው? እንደዚህ ያበሩ ኮከቦቻችንን በወንጌል አማኝ ሆነው ተጽኖ የፈጠሩ ኮከቦቻችንን ቅዱሳን ክብር የሚገባቸውን የወንጌል አማኝ የሆኑ ሳይንቲስቶቻችንን አርቲስቶቻችንን ወንጌልን በኃይልና በክብር ያገለገሉ ተጽኖ የፈጠሩ ፖለቲከኞቻችንን በክብር የምናሳርፍበት የማረፊያ ስፍራ እዚህ ከተማ ላይ የተለየ እንዲሰጠን በዚህ አጋጣሚ መጠየቅ ፈልጋለሁ። ይህንን የምለው እንደ ዋዛ አይደለም። አሁን ኢትዮጵያ ላይ እየተሰራ ላለው ነገር ሁሉ የወንጌል አማኙ እጅና አሻራ በመድሪቱ ላይ ትልቅ እንደሆነ ይታወቃል። ነገር ግን ያላየነው ነገር ዛሬ በቄስ በሊና ምክንያት አይተናል። ወንጌል አማኙ የከበረ መሪዎች ያሉት ስለሆነ በአገር የሚመሩ በማንኛውም መሪዎች ስላሉን የክብር ስፍራ በዚህ ከተማ በክብር እናሳርፋቸው ቦታ እንዲኖረን እጠይቃለሁ። ትውልዱ ይሄንን ይፈልጋል። እግዚአብሔር ይባርካችሁ።